يمدمر تولد عبي أحمد مقراف أسر مكاكلين يوم سراك لمدمر تولد الدل ويسكل يجيو بوليتيكا إيه تالوت وست أيو قد نيوج لاغر تنكاري إجي كل في منال لاتشو بيهونم هاغر تنطلا منور سلمات جل كوچو عالم غاري منورات كنينيونت بهاغر أيو قد نيوج لاي جانا مادرغات شوائق عرب بعلم آقا فونيتا وش لاي تسنو كميا درسو توانيان غاري منور كنينيونت بعند هاغر قد نيوج اندهوم بتولدو لاي عشارة ما صار رفايق عرب سلازيهم تولدو أكباب من مكانيتنا عدد سلوت أوچو من ملكة اللبت كتايو تولد ሊመለከታቸው ከሚገባቸው አዳዲስ ለውጦችና ዓለም አቀፍ ተዋንያን መካከል የመካከለኛው ምስራቅና ጂኦፖለቲካው አንዱ ነው። መካከለኛው ምስራቅ የሚባለው ጂኦፖለቲካዊ ቀጠና ከፋርስ ወይም ኢራን እስከ ቱርክ ምራባዊ ድንበር ያለውን ቦታ የሚሸፍን ነው። በውስጡም ሳውዲ አረቢያን፣ ቱርክን፣ ግብጽን፣ እስራኤልን፣ ዮርዳኖስን፣ ሊባኖስን፣ ሶሪያን፣ ኢራንን፣ ኢራቅን፣ ቆጵሮስን፣ ኩዌት፣ ባህሬን፣ ኦማን كواتر يتبابروت يارب اميريتوشنا يمنني يزال يروساليمن مكان مدينان ييوردانوس ونزننا يزمزم منشاني مساسلو بامانيو زند كفتانيا ترغومي اللاچو كدوسان مكاناتن ياقفا كوابين يتن يوم حيمانو تن ياسو النزين سفراوش بهو الزمنو مغوميتنا بركتن مقوادس يمنيال يهننم تكتلو النزي كدوسات مكانات يميگنيو باچو هاگرات بحيمانو تن يو زند بلي يبوتان نتي ميتايو ندم هوناچو መካከለኛው ምስራቅ በብዙሃኑ ዘንድ ትኩረትን የሚስባ አካባቢ ነው። ከሃይማኖቶች መስፋፋት አስቀድሞ አካባቢው ባለማችን ቀደምት የሚባሉ ስልጣኔዎች የበቀሉበት ነው። የግብጽ፣ የሜሶፖታሚያ፣ የፋርስ፣ የባቢሎን፣ የሱመራውያን፣ ያሶሪያውያን ስልጣኔዎች ተገኝተውበታል። መካከለኛው ምስራቅ በጥንቱ ዘመን ከፋርስ ወዲያ ማዶ የነበረው ምስራቁ ዓለምና ከእስራኤል ወዲህ ማዶ ያለው ምዕራብ ዓለም የሚገናኙበት ስፍራ ነው። ሶስቱ ከጥንት የታወቁ አህጉራትን ማለትም አፍሪካ፣ አውሮፓና አሲያ የሚገናኙትም በመካከለኛው ምስራቅ በኩል ነበር። በዚህም ምክንያት የህዝብ ንቅናቄ፣ የንግድ፣ የባህል ልውውጥና የወታደራዊ እንቅስቃሴዎች ዋና ማዕከል ነበር። ሶስቱ የዓለም ታላላቅ ሃይማኖቶች ማለትም ይሁዲነት፣ ክርስትናና እስልምና መነሻቸው መካከለኛው ምስራቅ ነው። በጥንት ወታደራዊ አስተሳሰብ መካከለኛው ምስራቅን የተቆጣጠረ ዓለምን እንደተቆጣጠረ ይቆጠር ነበር። በዚህም የተነሳ አካባቢው ዋና የጦርነት ቀጠና ሆኖ ኖሯል። አሶራውያን፣ ባቢሎናውያን፣ ግሪካውያን፣ ሮማውያን፣ ሞንጎላውያን፣ ፋርሶች፣ አረቦች፣ ቱርኮች፣ ፖርቹጋሎች፣ ስፔኖች፣ ፈረንሳዮች፣ እንግሊዞች በየዘመናቸው መካከለኛው ምስራቅን ለመያዝ ብርቱ ጥረት አድርገዋል። እነዚህ የተለያዩ ስልጣኔዎችና ባህሎች የአካባቢውን ፖለቲካ በመቅረጽ ረገድ አስተዋጽኦ አድርገዋል። አሁን ያለው አካባቢያዊ ቅርጽና ፖለቲካ መልክ እየያዘ የመጣው ግን በዋናነት ከኦቶማን ቱርክ ግዛት መውደቅ በኋላ በተፈጠሩ ክስተቶች ነው። ይህ አካባቢ ላለንበት የአፍሪካ ቀንድ ቀጠና እጅግ ቅርብ ለአውሮፓ፣ ለእስያና ለአፍሪካ መተላለፊያና መገናኛ የሆነ ስትራቴጂካዊ ቀጠና ነው። የመካከለኛው ምስራቅ ተፈላጊነት ይበልጥ እየጎላ የመጣው በአካባቢው ዘመናዊ ታሪክ ውስጥ በተከሰቱ ሶስት ታላላቅ ክስተቶች የተነሳ ነው። ኦቶማኖቹን ተከትለው አካባቢውን የተቆጣጠሩት አውሮፓውያን አካባቢውን ለቀው ሲሄዱ የፈጠሯቸው የግዛት አከላለሎች አሁን ያሉትን የመካከለኛው ምስራቅ ሀገራት ፈጥረዋል። በ1948 እንደ አውሮፓውያን አቆጣጠር እስራኤላውያን ወደ አካባቢው ተመልሰው ሀገር መመስረታቸው የአካባቢውን ፖለቲካዊ ሁኔታ ቀይሮታል። ከዚህ በተጨማሪ የነዳጅ በአካባቢው መገኘትና ተፈላጊነቱ መጨመር ሀያላን ሀገሮች በአካባቢው ላይ ተጽዕኖአቸው ከባድ እንዲሆን አድርጎታል። በዘመናዊ መካከለኛው ምስራቅ ታሪክ ውስጥ የተከሰቱ ሁነቶችና ለውጦች ብዙ ኃይላት በአካባቢው ላይ ትኩረት በማድረግ ውድድር ውስጥ እንዲገቡ አድርጓቸዋል። ነገር ግን በአካባቢው ዘመናዊ ታሪክ ውስጥ ዋና ተጽዕኖ ፈጣሪ ሆና መውጣት የቻለችው አሜሪካ ናት። አሜሪካ ከሁለተኛው የዓለም ጦርነት በኋላ በአካባቢው ዋነኛ የደህንነት አስጠባቂ ኃይልና የነዳጅ ኢኮኖሚ ዋነኛ ተዋናይ ሆና ቆይታለች። በአካባቢው ሶሻሊስታዊና ሃይማኖታዊ ሳቤ መስፋፋቱ ጸረ አሜሪካ ኃይላት እንዲፈጠሩ ቢያደርግም አሜሪካን የአካባቢው ዋነኛ ተጽዕኖ ፈጣሪ ሀገር ከመሆን አልከለከላትም። ከተወሰኑ ሀገራት ውጪ ከአካባቢው ዋና ዋና ኃይላት ጋር ግንኙነቷ አሁንም እጅግ ጠንካራ ነው። እነዚህ የአሜሪካ አጋር ሀገራትም ደህንነታቸውን ለማስጠበቅ በዋናነት በአሜሪካ ላይ ጥገኛ ናቸው። በተለይም ከቀዝቃዛው ጦርነት በኋላ በነበሩት የመጀመሪያ 20 ዓመታት አሜሪካ ያለምንም ተገዳዳሪ በአካባቢው ዋነኛ የደህንነት ተዋናይ ሆና ቆይታለች። የነዳጅ መገኘት የመካከለኛው ምስራቅ ሀገራትን ህዝቦች ከአርብቶ አደርነት ከ
كسرارة نقادي نتنا كارسو عدر النت ودا زمناويان نونار زيبين الشقاقر وادر قواتشوار ين داج مقنيت يا كبابيون جيو بوليتيكاوي تفلاقي النت كمسارتو بيلاوتو يا كبابيو هاقراتكن قزو فالما قفاوي حيلي هونو ليوتو عالشالو بزوچو يمكاكلن يامسراك عقروتش كسوريا كإيران النا كيمن بستقر بالا اندوال تابهونو يالم سراعتوست يمقرابوالم هنن ياقار هونو قويتوال بمهونوم يميادر قوت جيو بوليتيكاوينا لهن نتاوين كسرقاسي مقرابوالم باكاوابيو كنبرو جيو بوليتيكاوي في اللاقود سريمين كسرقاس نبر كاكاز قازو طورنة بوهالا تقدا داري الواي نبروني عالم سراعتي منك انك وحيلات بقالو عالم اقفو بوليتيكا باندوال تاعت لاسر لي قوين لما يشلي يتاي يمد عالم ودبالة بزوال تاعنة تازمامي عبما قادلوا يمكاكلن يوم سراق هاقرات بمرابو كاباسر كمشرفن يوتو براساتشو يميقو محيلوش مهوناتشون مساي يجمروال يه چاينا ناي ليلوش يسيا هاقرات من نساساتنا يتقدا داري حيلوش مفتر يمرابو نجو بوليتيكاوي تكرت كمكاكلن يوم سراق وده روك مسراق اندي اقاد لادلقو تال بتاج اماريم بمكاكلن يوم سراق لا يالو ينداج تقنين نتيجيك النسا ممتات بمكاكلن يوم سراق ينبرو يمرابو حيل الناقم تكرتون وده مسراق بمازور باكا بابيو يهايل كفتتن دي فتر ادلقوال يا أمريكا بمكاكلن يوم سراق انا باواسان يافريكا كنداكا بابي لا يالات فلاقو تنان قسكاسيجيك النسا ممتات يهايل كفتت فتروال يهم يا كبابيو هاقرات قولتون دين قساكاسو بريكا فتن هاقراتو يهايل كفتتو لما دفننا دهن نتاتشو لما استبق مسرات جمروال عندهم بتفترو كفتتوست يا كبابيو ماري هونو لما وطاتنا يهايل ميزانو لما تبق ارس بارس يتفوكا كارو يجينيال كزي هالفو بزوريا قباو وتدرايو كامبوچوني ممسرتنا هايلاتشوني ماسك امتن قساكاسيوست قبتوال يهم يا كبابيون جو بوليتيكاي هونيتا بفتنا في ياكي عيرون ግጭት በሰፊው በሚታይበት መካከለኛው ምስራቅ ውስጥ አንዳንድ ሀገራት ከውጫዊ ግፊትና ከውስጣዊ ሽኩቻ የተነሳ ደካማይ መሆንና የመፈራረስ አደጋ አጋጥሟቸዋል። በየመን፣ በሶሪያና በኢራቅ የደረሰው ለዚህ ማሳያ ነው። ሌሎች ሀገራት ደግሞ ስትራቴጂካዊ ንዳጅ አቅማቸውን ወደ ዘርፈ ብዙ ኃይል በመቀየር በዓለም ላይ ተጽዕኖ ከሚፈጥሩ ሀገራት መካከል ሆነዋል። ያላቸውን ኢኮኖሚያዊ አቅም ወደ ወታደራዊና ፖለቲካዊ ኃይል በመመንዘር የተጽዕኖ አድማሳቸውን ማስፋት ችለዋል። የተከማቸው የውጭ ምንዛሪያቸው ፖለቲካዊ ተጽዕኖን ለማሳረፊያ ወሳኝ መሳሪያ ሆኗቸዋል። ከፍተኛ የመጣባበቂያ ክምችት ብዙ ሀገራትን የሚያማልልና ከሀገራቱ ጋር ግንኙነትን ለመመስረት የሚያጓጓል። በነዳጅ የበለጸገ ሀብታቸውን በመጠቀም ሀገራቱ ተጣጣርና ገር ኃይላቸውን አዳብረዋል። በዚህ ረገድ ዋንኛው ተጠቃሽ የሚሆኑ ሀገራቱ ራሳቸውን በወታደራዊ ኃይል ለማጠናከር የሚያደርጉት እንቅስቃሴ ነው። የፈጠሩት ከፍተኛ የጦር መሳሪያ ፍላጎት በመሳሪያ ሻጭ ሀገራት ዘንድ ከፍተኛ ፉክክር እንዲፈጠር አድርጓል። በወታደራዊ ረገድ ራሳቸውን የማጠናከርና ደህንነታቸውን የማስጠበቅ ጥረት መሳሪያ በመታጠቅ ላይ ተመሰረተ ብቻ ሳይሆን ከሀገራቸው ተሻግረው ወታደራዊ ሰፈሮችንም እስከመመስረት የደረሰ ነው። ከዚህም በተጨማሪ በተለያዩ አካባቢዎች ወደቦችን በማልማት ስትራቴጂያዊ ቦታዎችን ለመቆጣጠር ችለዋል። በንግድና በገር ኃይል ረገድ ለመፍጠር የሞከሩት ተጽዕኖም ዋነኛው አቅማቸውን ማሳያ ነው። በርሃን ወደ ታላላቅ የንግድና የቱሪስት መዳረሻነት በመቀየር ከዓለም ቀዳሚዎቹ የንግድና የቱሪስት ማዕከላት መካከል ለመሆን በቅቷል። ከዚህም ውጪ ራሳቸውን ትርክት የሚያስተጋቡበት የሚዲያ ኃይል በእጃቸው አድርጓል። በብዙሃኑ ላይ ተጽዕኖ ለማሳደር እየጣሩ ነው። ብዙ ገንዘብ በማፍሰስ በአውሮፓ ውስጥ ታዋቂ የሆኑ የእግር ኳስ ክለቦችን ይገዛሉ። ታላላቅ ውድድሮችን በማስተናገድ ተሰሚነታቸውን ከፍ ለማድረግ ይሰራሉ። በአሜሪካ ጥላ ስር ከቆየ ጂኦፖለቲካዊ እንቅስቃሴ ወጥተዋል። ዋነኛ ለማቀፍ ተዋናይ የሆኑ መምጣታቸው እየተለወጠ በመጣው የዓለም የኃይል ሚዛን ውስጥ የሚኖረው ድርሻ እጅግ የገዘፈ ነው። ዓለም አሁንም ከነዳጅ ጥገኝነት አልተላቀቀ። የዩክሬኑን ጦርነት ተከትሎ ምዕራባውያኑና ሩሲያ የነዳጅ ፍሰትን በመቆጣጠር የኃይል የበላይነትን ለመያዝ የሚያደርጉት እንቅስቃሴ ለዚህ ማሳያ ነው። በዚህ ውስጥ የመካከለኛው ምስራቅ ሀገራትን ከጎናቸው ለማሰለፍ የሚያደርጉት ጥረት ሲታይ ሀገራቱ በዓለም አቀፍ የኃይል ሚዛን ውስጥ እጅግ ተፈላጊ ተዋናይ መሆናቸውን መገንዘብ ይቻላል። የገንዘብ አቅማቸውን በመጠቀም ጠጣርና ገር ኃይላቸውን ለማጠናከር የሚያደርጉት እንቅስቃሴ በቀጣይም ሀገራቱ ኃይላቸው እየተጠናከረ እንደሚሄድ ማሳያ ነው። ይህ ኃይል እየገዘፈ ሲሄድ በዓለም ፖለቲካ ላይ ያላቸው ተደማጭነትም እየገዘፈ ይመጣል። እየተለወጠ ባለው ባለብዙ ዋልታ የዓለም ስርዓት ውስጥ ፈርጣማ ተዋናይ ሆነው እንደሚወጡ ከዚህ እንቅስቃሴያቸው መገመት አይዳግት። በሁለት የውሃ አካላት ስር የአፍሪካ ቀንድ ለመካከለኛው ምስራቅ መካከለኛው ምስራቅ ለአፍሪካ ቀንድ
እጅጋስ ፈላጊ አካባቢ ናቸው። በታሪክም ሁለቱ አካባቢዎች በህዝቦች እንቅስቃሴ፣ በንግድ፣ በወታደራዊ ንቅናቄ፣ በሃይማኖትና በባህል ሲገናኙ ኖረዋል። አሁንም በሁለቱ አካባቢ ሀገራት መካከለ ያለው ግንኙነት እየሰፋና እየተጠናከረ መጥቷል። ከዚህም በኋላ በሚኖሩ ትውልዶች ዘንድ በሁለቱም አካባቢዎች ሀገራት መካከለ የሚኖረው ግንኙነት በአሉታም ይሁን በአወንታ እጅግ የገዘፈ ተጽዕኖ ይኖረዋል። ይህ ግንኙነት በብልሃት ከተያዘ ሊጠቅም የሚችል እንዲሁም አያያዙ ከተበላሸ ብዙ አሉታዊ ተጽዕኖዎችን ሊያስከትል የሚችል ነው። ስለዚህም ግንኙነቱ ሊፈጠረው ከሚችለው እድልም ይሁን አደጋ አንጻር በነባራዊ እንዲሁም በቀጣይ ዘመናት በቀንዱ እጅግ ትኩረት ከሚፈልጉ ግንኙነቶች መካከል ነው። የመካከለኛው ምስራቅ ሀገራት የተጽዕኖ እንቅስቃሴና ደህንነታቸውን ለማስጠበቅ ትኩረት ካደረጉባቸው አካባቢዎች አይናቸው በዋናነት ያረፈው ወደ ሌላኛው የቀይ ባህር ዳርቻ የአፍሪካ ቀንድ ነው። ይህ ባህርን ተሻግሮ ተጽዕኖን የማስፋት ፍላጎት አሁን የተጀመረ ሳይሆን በየዘመኑ በሁሉም ዳርቻ የነበሩ ሀገራት ትኩረት ያደረጉበት የዘመናት ስትራቴጂ ነው። ከጥንት ጀምሮ በቀይ ባህር ሁለት ጫፍ ያሉ ሀገራት ባህርን ተሻግረው ሌላኛውን የቀይ ባህር ወሰን ለመቆጣጠር ግንኙነት ለመፍጠር የሚያደርጉት እንቅስቃሴ ነበር። ይህም በአንደኛው የቀይ ባህር በኩል የሚፈጠር ያደጋም ሆነ ይድል በሌላኛው የቀይ ባህር በኩል ተጽዕኖ እንደሚያደርስ ከመገንዘብ የሚመነጭ ነው። በአክሱም ስልጣኔ ዘመን የእኛው አጼ ካሌብ ቀይ ባህርን ተሻግሮ ደቡብ አረቢያን ለመቆጣጠር ችሎ ነበር። አረቦች የአካባቢው ሀያላን ሆነው በተነሱበት ከ8ኛው እስከ 14ኛው መቶ ክፍለ ዘመን በነበረው ጊዜ ቀይ ባህርን ተሻግረው የአፍሪካን ቀንድ ለመያዝ ሞክረው ነበር። የአፍሪካ ቀንድ አዋሳኝ ከሆኑ የሰሜን አፍሪካ ሀገራትና ባህር ተሻግረው ከሚገኙት የባህረ ሰላጤው ሀገራት ጋር ከፍተኛ መልካም ምድራዊ ቅርርብ አለው። ከአህጉራችን ውጭ ለሀገራችን እንደ መካከለኛው ምስራቅ የሚቀርብ አካባቢ የለም። አካባቢዎቹ ከፍተኛ የንግድ መተላለፊያ የሆነውንና ሰፊ ወታደራዊ ጠቀሜታ ያለውን ቀይ ባህርን ከመጋራት ባለፈ በዓለም ታሪክ ታዋቂ ከሆኑት ወንዞች ማለትም አባይ፣ ኤፍራጥስና ጤግሮስ ጋር የተሳሰሩ ናቸው። በመካከለኛው ምስራቅ ከተፈጠሩ ታላላቅ ስልጣኔዎች መካከል አንዱ የግብጽ ስልጣኔ ነው። ለዚህ ስልጣኔ መሰረት የሆነውን የአባይ ወንዝ መነሻ ለማወቅ ግብጻውያን ብቻ ሳይሆኑ ቀደምት የአውሮፓና የመካከለኛው ምስራቅ አጥኚዎች ሁሉ ሲፈልጉት ነበር። ግብጻውያን ግን በተለየ ሁኔታ የአባይን መነሻ ማስጠበቅና መቆጣጠር የዘመናት ፍላጎታቸው ሆኖ ኖሯል። ኢትዮጵያውያንም የአባይን ውሃ እንደሚገባ ለመጠቀም የዘመናት ቁጭታቸው ነበር። ከዛሬ 700 ዓመታት በፊት የነበሩት ኢትዮጵያዊው አጼ ይስሐቅ አባይን ለመገደብ ከፍተኛ ፍላጎት ነበራቸው። ከዘመኑ የሰሜን ምስራቅ ስፔን ሃያል መንግስት ከአራጎን የውሃ ባለሙያዎች ለማስመጣት አልጣብሪዚ በተባለ ሰው የሚመራ የሎክ ቡድን ወደ አልፎንስ 5ኛ በ1420 ዓ.ም ልኮ ነበር። የሉካን ቡድኑ ወደ መካከለኛው ምስራቅ ሄዶ 13 ባለሙያዎችን ይዞ ወደ ኢትዮጵያ ጉዞ ጀመረ። ነገሩን ሲከታተሉ የነበሩ ግብጾች አልጣብሪዚንና ባለሙያዎቹን የካቲት 20 ቀን 1421 ዓ.ም በግብጽ በኩል ሲያልፉ ይዘው ገደሏቸው። የኢትዮጵያውያን በአባይ ውሃ የመጠቀም እቅድ በየዘመናቱ በዚህ መልኩ ሲከሽፍ ኖሯል። ከአባይ ውሃ በተጨማሪ በቀጠናችንና በመካከለኛው ምስራቅ መካከል መልካም ምድራዊ ትስስርን የሚፈጥረው ቀይ ባህር ነው። ቀይ ባህር ለሁለቱም አካባቢዎች የንግድ መገናኛ መስመር ነው። የቀይ ባህር ዳርቻዎችን መቆጣጠርና ንግዳቸውን ማሳለጥ ለቀደም ስልጣኔዎች ቀዳሚ አጀንዳ ነበር። ከዚህም በተጨማሪ ወደ ህንድና ቻይና ይደረጉ የነበሩ ንግዶችና ጉዞዎች የሚካሄዱት በቀይ ባህር በኩል ወደ ህንድ ውቅያኖስ በመሻገር ነበር። በአጠቃላይ እጅግ ዘርፈ ብዙ አስፈላጊነት ባላቸው መልካም ምድራዊ አካላት መተሳሰራቸው ትብብርንም ይሁን ስጋትን እንዲካፈሉ አንደኛው ሌላኛውን በመልካም እይታም ይሁን በአይነ ቁራኛ እንዲመለከቱ አድርጓቸዋል። በውሃ አካላቱ ላይ ብሔራዊ ጥቅማቸውን ለማስከበር ዲፕሎማሲያዊ መንገድን፣ ግጭትንና ጦርነትን ይጠቀማሉ። የአጼ ካሌብ ባህርን ተሻግሮ የፋርስ ባህረ ሰላጤ አካባቢዎችን መቆጣጠር የዚህ ሙከራ አንዱ ማሳያ ነበር። እንዲሁም በዘመናዊ ታሪክ ውስጥ የቀይ ባህርንና የአባይን ውሃ ለመቆጣጠር የተደረጉ የኃይል የማባበልና የማታለል እንቅስቃሴዎች ተደጋጋሚ የቀጥታና የእጅ አዙር ጦርነቶችና ውስጣዊ ግጭቶችን በመለኮስና በማቀጣጠል ሀገር የማዳከም ጥረቶች ጥቅምን ለማስከበር የሚደረጉ ሙከራዎች ማሳያዎች ናቸው። የአባይ ውሃን በበላይነት ለመቆጣጠር የተፈረሙ የቅኝ ግዛት ውሎችና በተለያዩ ወቅቶች የተደረጉ ጦርነቶች ዓላማቸው የምንጩን ውሃ መቆጣጠር ነበር። መልካም ምድራዊ ቅርበትና መተሳሰር ዘመናትን የተሻገረ የህዝብ ንቅናቄን አስተናግዷል። ከመካከለኛው ምስራቅ ተነስቶ ወደ ምስራቅ አፍሪካ፣ ከምስራቅ አፍሪካም ተነስቶ ወደ መካከለኛው ምስራቅ ለመጓዝ የባብኤል ወሽመጥ ዋነኛ መተላለፊያ ነበር። ሌላኛው አማራጭ በሰሜን ምስራቅ አፍሪካ በኩል የሚገኘውን የሲና በረሃን ማቋረጥ ነው።
አያሌ ህዝቦች ከመካከለኛው ምስራቅ ተነስተው ወደ ምስራቅ አፍሪካ መጥተዋል። ከአፍሪካም ወደ መካከለኛው ምስራቅ ተጉዘዋል። በሁለቱ የቀይ ባህር ዳርቻዎች የተደረጉ የአርኪኦሎጂ ምርምሮችም ተመሳሳይ ስልጣኔዎችን፣ ቋንቋዎችንና ባህሎችን አሳይተዋል። ከዚህ የህዝብ ንቅናቄ ጋር በተያያዘ በባህር ወዲያና ወዲህ የሃይማኖት፣ የባህልና የቋንቋ ተዛምዶ ተፈጥሯል። ይህም የንግድ ግንኙነት እንዲጀመር አስችሏል። በሁለቱም አካባቢ ስልጣኔዎች መካከል በዓለማችን ቀዳሚ የንግድ ልውውጦች ይካሄዱ ነበር። በሀገራችን ቀደም ስልጣኔዎችና በመካከለኛው ምስራቅ በተፈጠሩ ስልጣኔዎች መካከል መልካም ድራዊ ቅርበትን ተከትሎ በተፈጠረ ውድድርና ትብብር ውስጥ የስልጣኔ መወራረስ ተፈጥሯል። በቅርሶችና በአፈታሪኮች ውስጥ በሁለቱም አካባቢዎች ተመሳሳይ የቋንቋ አጠቃቀም ይታያል። መቀራረብ ያላቸው ተረክቶች ይደመጣሉ። የሳባ ፊደልና ቋንቋ ሻራዎች፣ የንግስተ ሳባ ተረክቶችና ሌሎች የስልጣኔ መወራረሶች በሁለቱም የባህር ጫፎች የነበሩ ስልጣኔዎች ውስጥ ለዋቸው ባለፉ ቅርሶች ላይ ይታያሉ። የሃይማኖት መስፋፋት በግንኙነቱ ላይ ተጨማሪ ደረጃን ጨምሮበት አዳዲስ መልክ ያላቸው ግንኙነቶች እንዲፈጠሩ አድርጓል። የሃይማኖት መምህራን ከአንዱ ቦታ ወደ ሌላው ቦታ ተጉዘዋል። የሃይማኖት ስደተኞች ፈተናውን ለማለፍ ከአንዱ ወደ ሌላው ሸሽተዋል። ሃይማኖተኞች ቅዱሳት መካናትን ለመሳለም ከአንዱ አካባቢ ወደ ሌላው ይጓዙ ነበር። ይህ በየዘመኑ በነበሩ የሀገራችን ነገስታት ዘንድ ከፍተኛ ትኩረት ሲሰጠው ነበር። ሃይማኖታዊ ተጓዦች ሁለት መስመሮችን ሲከተሉ ኖረዋል። ዋናዎቹ መዳረሻዎቻቸው ኢየሩሳሌም፣ መካና መዲና ናቸው። ወደ እነዚህ ቦታዎች ለመድረስ አንደኛው መስመር የባብኤል ወሽመጥን ተሻግሮ ወደ አረቢያ መጓዝ ነው። በዚያ ወደ መካና መዲና የሚሄዱና ወደ ኢየሩሳሌም የሚሄዱት ይለያያሉ። ወደ መካና መዲና የሚሄዱት ወደ ሳዑዲ ሲዘልቁ፣ ወደ ኢየሩሳሌም የሚያመሩት የባህሩን ዳርቻ ይዘው ወደ ሰሜን ያቀናሉ። ሁለተኛው መስመር ደግሞ በሱዳን በኩል ወደ ግብጽ በመዝለቅ በግብጽ በሲና በኩል መሻገር ነው። በዚህ መስመር የሚጓዙትም ሲና ሲደርሱ የመካ መዲና ተሳላሚዎች ወደ ደቡብ ሲወርዱ፣ የኢየሩሳሌም ተሳላሚዎች ወደ ሰሜን ያቀናሉ። ሁለቱም ተጓዦች ግብጽ ውስጥ የሚሳለሟቸው መካናት አሏቸው። ሙስሊም ተሳላሚዎች ከመካና መዲና አልፈው እስከ ባግዳድ ይዘልቁ ነበር። ክርስቲያኖቹም በታናሽ እስያ ወይም ቱርክ አልፈው እስከ ስፔንና ፖርቱጋል ይጓዙ ነበር። አንዳንድ ኢትዮጵያውያንም በሀገራችን ሰዎችና ከባህር ማዶ በሚመጡ ባሪያ ፈንጋዮች ተሸጠው ቀይ ባህርን ይሻገሩ ነበር። እነዚህ ኢትዮጵያውያን እስከ ቻይናና ህንድ ድረስ ተጉዘዋል። ከነዚህ መካከል እጅግ የታወቀው ማሊክ አምባር ነው። በ1540 ዓ.ም ተመረተ አካባቢ ባህረ ሱልጣኔት ውስጥ የተወለደው ማሊክ አምባር በትውልድ አካባቢው ዋቆ ወይም ቻፑ ተብሎ ይጠራ ነበር። መጀመሪያ ወደ የመን ተሻገረ። ከዚያም ወደ ህንድ ሄደ። በህንድ 50,000 ሰዎችን ከኋላው ያሰለፈ የጦር መሪ ሆኖ ነበር። በህንድ የነበረው የአህመድናጋር ሱልጣኔት ጠቅላይ ሚኒስትር እስከመሆንም ደርሶ ነበር። በአካባቢው የሽምቅ ውጊያ ስልትን የጀመረው እርሱ መሆኑ ይነገራል። በህንድ ታሪክ ውስጥ የጦር ስልት አዋቂና የመንግስት ግብር አሰባሰብ ስርዓትን የዘረጋ በመሆኑ ይታወቃል። ከኢትዮጵያ ወደ መካከለኛው ምስራቅ የሚደረገው ሃይማኖታዊ እንቅስቃሴ ከ2000 ዓመታት በላይ ሲከወን የኖረ ነው። በየአካባቢዎቹ በሚፈጠር የጥቅምና የፖለቲካ ግጭት ምክንያት ፈተና ሲገጥመውም አያሌ ኢትዮጵያውያን ለመከራ ተዳርገዋል። በመንገድ ላይ ይሞታሉ፣ ይራባሉ፣ በባሪያ ፈንጋዮች ይሸጣሉ፣ ለግዳጅ የጉልበት ስራ ይዳረጋሉ። አካባቢውን ለመቆጣጠር የሚነሱ ኃይሎች የንግድና የጉዞ መስመሮችን ሲዘጓቸው መንገደኞቹ ከሀገራቸውና ከመንግስታቸው ይነጠላሉ። ግፍና ስቃይም ደርስባቸዋል። ኢትዮጵያውያን በኢየሩሳሌም የነበራቸውን ብዙዎቹን ቦታዎች የተነጠቁት በዚህ የመከራ ሁኔታ ውስጥ ነው። ቅዱስ ላሊበላ ለሃይማኖታዊ ጉዞ ወደ ኢየሩሳሌም ተጉዞ ነበር። በዚህ ጉዞ በተሳላሚዎቹ ላይ የሚደርሰውን እንግልት ተመልክቶታል። ረዥም መንገድን የሚጓዙ መንገደኞች የሚደርስባቸውን እንግልት ለመግታት ኢየሩሳሌምን እዚሁ መፍጠር የተሻለ ነው በማለት የሮሃን ከተማ በኢየሩሳሌም ዲዛይን መሰረት ገነቡ። የላሊበላ አብያተ ክርስቲያናት አቀማመጥና ዲዛይን የተሰራበት መሰረተ ሐሳብም ይሄው ነው። ንጉስ አባ ጅፋር የሐጅ መንገደኞች ደህንነታቸው ተጠብቆ የሚያርፉበትን ህንፃ በሳውዲ ገዝተው ነበር። ጥንት የነበረው ሌላው ትልቅ ሃይማኖታዊ ፍላጎት የሃይማኖት አባቶችን ማስመጣት ነበር። ክርስትናም ሆነ እስልምና በኢትዮጵያ ሲሰበክ በመካከለኛው ምስራቅ የነበሩ የሃይማኖት አባቶች ተፈላጊነታቸው ጨምሮ ነበር። በተለይም የክርስቲያን ስርወ መንግስትና የሙስሊም ስርወ መንግስት በነበራቸው ሽኩቻ ውስጥ የበላይነትን ለመቆጣጠር የሃይማኖት መስመርን ተከትሎ የሚደረግ እንቅስቃሴ ብዙ ነበር። ኢትዮጵያ ጳጳሳትን የምታስመጣው ከግብጽ ስለነበር ግብጾች ይህንን እድል ለፖለቲካ መጠቀሚያ ለማዋል በብርቱ ታግለዋል።
ያባይን ውሃ ለመቆጣጠር በነበራቸው ፍላጎት የተነሳ ጳጳሳትን እንደሚያጃ ይጣቀሙ ነበር። የሙስሊሙን ስርወ መንግስትና የክርስቲያኑን ስርወ መንግስት በማጋጨት የኢትዮጵያን አቅም ለማዳከም ሰርቷል። መካከለኛው ምስራቅ ለመቆጣጠር የሚፈልጉ የውጭ ኃይሎች የመሻኮቻ ሜዳ ካደረጓቸው ሀገሮች አንዷ ኢትዮጵያ ነበረች። እነዚህ ውጫዊ ኃይሎች ከኢትዮጵያ ጋር ሊያደርጉት በሚፈልጉት ግንኙነት ምክንያት ኢትዮጵያውያን ተጓዦች በመካከለኛው ምስራቅ ፈተና ይገጥማቸው ነበር። በ1518 ዓመተ ምህረት ኢየሩሳሌምን ለመሳለም ከተጓዙ 348 ኢትዮጵያውያን መካከል በህይወት የተረፉት 15ቱ ብቻ ነበሩ። አልቫሬዝ ወደ ኢትዮጵያ ሲገባ ምጽዋ ላይ እነዚህን ተሳላሚዎች አግኝቷቸው ነበር። ተሳላሚዎቹ የሁሉ መከራ ያጋጠመን በእናንተ ወዳጅነት ምክንያት ነው ሲሉ እንዳማራሩት ይናገራል። ይህም የውጭ ኃይሎች ለራሳቸው ጥቅም ሲሉ የሚያደርጉት ግንኙነት ይፈጥር የነበረውን ችግር የሚያሳይ ነው። ሮማውያንና ግሪኮች በመካከለኛው ምስራቅ በነበራቸው ግዛት ኢትዮጵያን ከጎናቸው ለማሰለፍ ታግለዋል። በኋላም ቱርኮችና ፖርቹጋሎች ቀይ ባህርንና አካባቢውን ለመቆጣጠር በነበራቸው ሽኩቻ ኢትዮጵያን ከጎናቸው ለማድረግ ጥረዋል። በ16ኛው መቶ ክፍለ ዘመን መጀመሪያ በክርስቲያኑና በሙስሊሙ ስርወ መንግስታት መካከል የነበረው ጦርነት የዚህ ውጤት ነው። ፖርቹጋሎች ክርስቲያኑን፣ ቱርክ ደግሞ ሙስሊሙን ስርወ መንግስት ደግፈው ተዋግተዋል። በዘመናዊ ታሪክ ውስጥም እንግሊዝ፣ ግብጽ፣ ፈረንሳይ፣ ጀርመን፣ አሜሪካና ሩሲያ ተመሳሳይ ታሪክ ፈጽመዋል። በሀገራችን እንዲሁም በአጠቃላይ በአፍሪካ ቀንድና በመካከለኛው ምስራቅ ለተፈጠረው ግንኙነት ታሪካዊ መነሻ የሆኑ ጉዳዮች ታሪክ ብቻ ናቸው ተብለው የሚጣሉ አይደሉም። አሁንም እጅግ አስፈላጊ የግንኙነት ነጥቦች ናቸው። በአዳዲስ ለውጦች እየተቃኙ ታሪካዊ መሰረት በተባሉት ግንኙነቶች ላይ የሚወጠኑ ናቸውና። የመደመር ትውልድ አብይ አህመድ።